ልጆች ተፈጥሮን በኢትዮጵስ በሚለው ፕሮግራማችን ዛሬ ስለ አንድ እንስሳ ልነግራችሁ ነው። ምልክት ልንገራችሁና ማን እንደሆነ ትነግሩኛላችሁ? በጣም ግዙፍ ነው። ዝሆን አይደለም። ቀንድ አለው። አሁን የጠራችሁትም እንስሳ አይደለም። ቀንዱ አፍንጫው ላይ ነው። ጭቃ ላይ መንከባለል ይወዳል። እስቲ ቁጭ ብላችሁ ተከታተሉት። ስሙ አውራሪስ ይባላል። ታሪኩን ሊነግረን ተዘጋጅቷል። የትም እንዳትሄዱ። ወይኔ አንበስ፣ አስደነገጥከኝ እኮ። እንዴ እኔ ለራሴ የሆነ ትልቅ እንስሳ እያየሁ ነው። ወይኔ ምንድን ነው የሚያክለው? ግን ስሙ ማን ነው? ይህ አውራሪስ ይባላል። አውራሪስ በጣም በጣም ትልቅ ነው። አዎ፣ ግን ምንም ትልቅ ቢሆን ከዝሆን አይበልጥም። ክብደታቸው ግን ከአንድ ሺህ እስከ 2000 ኪሎ ግራም ይደርሳሉ። ማለትም ሳሴ ከትንሿ ቤት መኪና ጋር ቢመዛዘኑ ክብደታቸው እኩል ይሆናል ማለት ነው። ከመኪና ጋር እኩል ናቸው? ሲገርም። አንበስ፣ ስለ አውራሪስ እስቲ በደንብ ማወቅ ፈለግኩኝ፣ ንገረኝ። እሺ ሳሴ፣ አምስት አይነት አውራሪሶች አሉ። ምን ምን ይባላሉ መሰለሽ? የመጀመሪያው ነጭና ጥቁር አውራሪስ፣ የሚገኙበትም በአፍሪካ ውስጥ ነው። ሌሎቹ ደግሞ ጂቫና ሱመትሪያን ይባላሉ፣ የሚገኙትም በኢንዶኔዥያ ነው። አምስተኛው ደግሞ ኢንዲያን አውራሪስ ይባላል፣ በህንድ ብቻ የሚገኝ የአውራሪስ አይነት ነው። አንበስ፣ ምንድነው ፊታቸው ላይ ያለው? የሆነ ነገር በቅሎባቸዋል። ቀንድ ነው ሳሴ። ነጭና ጥቁሮቹ አውራሪሶች ሁለት ቀንድ አላቸው። አንደኛው ትልቅ ሲሆን አንደኛው ደግሞ ትንሽ ነው። አንበስ፣ ይሄስ ምናቸው ነው? አፍንጫቸው ነው አይደል? አይደለም፣ ከንፈራቸው ነው። የላይኛው ከንፈራቸው ልክ እንደ ጣት ሹል ነው። ምግባቸውን እያጣሩ ለማስገባት ይጠቀሙበታል። ግን አንበስ፣ እንደዚህ ትልቅ የሆኑት ስጋ እየበሉ ነው አይደል? አንሳሴ፣ አይደለም፣ የሚመገቡት ሳርና ቅጠላ ቅጠል ነው። ባይገርምሽ እንደውም ለሌሎች እንስሳቶች መርዛማ የሆኑ ቅጠላ ቅጠሎች ለነሱ ተስማሚ ናቸው፣ አይመርዟቸውም። ወይኔ ሲገርም! ሁሉንም የቅጠል አይነት ቢበሉ ምንም አይሆኑም ማለት ነው? ምንም አይሆኑም ሳሴ። ቁመታቸው ደግሞ ሳሴ፣ ትንሹ አውራሪስ 2.5 ሜትር፣ ትልቁ ደግሞ 4 ሜትር ነው። ረጅም ናቸው። ልጆቻቸውም ረጃጅም ናቸው ማለት ነው። እንዴት ነው ግን የሚወልዱት? አውራሪሶች አጥቢዎች ናቸው። አንድ የአውራሪስ ልጅ ሲወለድ ከመቶ እስከ 150 ፓውንድ ይመዝናል። ከተወለደም ጀምሮ እስከ 4 ዓመት ድረስ ከእናቱ ጋር ይኖራል። እንዴ አንበስ፣ ጭቃ ለጭቃ ሆኑ እኮ። እንዴ ሰውነቱን በሙሉ በጭቃ አበላሸው። እንዴ ምን ሆኖ ነው? አውራሪሶች ጭቃ በጣም ይወዳሉ፣ ግን ሰውነታቸውን ለማቆሸሽ ሳይሆን ራሳቸውን ከፀሐይ እንዲሁም ከተለያዩ ነፍሳቶች ለመከላከል ነው የሚጠቀሙበት። ሲገርም፣ ፀሐይን በጭቃ ይከላከሉበታል። በጣም ዘደኞች ናቸው አንበስ። አዎ፣ ሌላው ደግሞ አውራሪሶች የማየት ችሎታቸው በጣም ትንሽ ነው። የማሽተትና የመስማት ችሎታቸው ግን እጅግ በጣም ከፍ ያለ ነው። ሌላ የሚገርመውን ባህሪያቸውን ልንገርሽ? ሁሉም ነገር ይገርማል፣ ግን እስኪ ንገረኝ። በህብረት ተረዳድተው ተስማምተው በፍቅር ነው የሚኖሩት። በጣም ደስ ይላሉ። እኛ ከአውራሪሶች መማር እንችላለን። ተስማምተን በፍቅር መኖር እንዳለብን መማር እንችላለን ከአውራሪሶች። አዎ ልክ ነሽ። የሚያሳዝነው ግን ሳሴ፣ ቀንዳቸው ለጌጥና ለተለያዩ መድኃኒትነት ስለሚሆን ይገሏቸዋል። አሀ፣ በቀንዳቸው ሰዎች ጌጣጌጥ ይሰራሉ ማለት ነው? ይሄ ጆሮ ላይ የሚደረግ አንገት ላይ የሚደረግ ጌጣጌጥ ነው አይደለ? አዎ ሳሴ፣ አዎ። አንበስ፣ እኔ ስለ አውራሪስ በደንብ አውቄያለሁ። ልጆች እናንተም አውቃችኋል አይደል? አዎ ሳሴ፣ በጣም ደስ ይላል። በቀጣይ ደግሞ ስለ ሌላ እንስሳ እንነግራችኋለን። እስከ ሳምንት፣ መልካም ሳምንት። ቻው።